chuchate hunde tinanamto hunde tinanamto arala vajta bupe tinanamto bupe tinanamto bupe ninda barsa kumbe kajagamsa bute sikakamsa Sifachi dabu, usikawa bara, meso acharare Astavechi dabu, odomo kukana, washo acharare Mishamu mekenya, boru boru jeda, boru boru jeda ያሳየኝም ጥፋትሽን አጉልቶ እኔ እንዳንቻልሁንም አልጠላሽም ከቶ እኔ እንዳንቻልሁንም አልጠላሽም ከቶ ይላል ጊዜ ያሳየኝም የጊዜን ጀግንነት የሚነገር ነው እንግዲህ ጊዜ ዘመን ነው ዘመን ወደ ኋላ መለስ ይላል በቅዳሜ ከሰዓታችን ዘመንን ከሚያሳውሱ ፕሮግራሞቻችን መካከል አንዱ ነው የት ናቸው ይሰኛል በዚህ ፕሮግራም እንግዲህ በቀድሞ ጊዜ በተለያየ ሁኔታ የምናቃቸውን ሰዎች እናመጣለን የት ናቸው እያልን እንጠይቃለን አሁን በምን ላይ ናቸው ቀድሞስ የነበራቸው ታሪክ ትዝታ ምን ይመስላል ይላል ምን ጠይቅበት ነው ዛሬ በየት ናቸው ሰሚት አካባቢ ነው የምንገኘው በነፋሻማው ቅዳሜ ማንን እናገኘው አብራችሁን ቆዩ አቪ ኩቹቸቴ ሁንዴትናናምቶ ሁንዴትናናምቶ በጣም ደስ ብሎናል ስለተገናኘን እኔም ስለጋበዝከኝ በጣም ደስ ብሎኛል በጣም እናመሰግናለን የጥበብ ሰው ታደሰ ፊቴ ያው በኦሮምኛ ሙዚቃዎች እናውቃለን ምን ማለት ነው ፊቴ ማለት ፊቴ ማለት አንጋፋ ማለት ነው እኔም ለሱ አንጋፋ አባቴ አንጋፋ እንደ ደግሞ ለሱ አንጋፋ ይሄ ጥሩ አጋጣሚ ነው በጣም አንጋፋ ማለት ነው መልካም እስኪ የጥበብ ስራህን መለስ ብለን እንየው ኦኬ መሃል ላይስ ደግሞ ትንሽ ጠፋልክብን አዎ ልክ ነው የመጀመሪያው 1990 ነው እንትኑን የሰራሁት ኦዲዮን የሰራሁት በ91 በኢትዮጵያ ቴሌቪዥን ማይሚንግ ተቀረስኩኝ እሺ ከዛ ብዙ ጊዜ ቆየኝ እኔ እንደቀረስኩኝ እሺ ወዲያውኑ ወደ መምህርነት ነው የተመለስኩኝ የመጀመሪያ ሙያዬ መምህር ነው እሺ ከዛ ወደ እሱ ስመለስ ብዙ ጊዜ ቆየሁኝ ሲፈለግ እኔ አሶሳ ነው ያለሁት አሶሳ ነው ሱዳን ዳርቻ ነው የምሰራው በጣም ጠረፍ አካባቢዎች ናቸው የማስተምረው እሺ በትምህርት ቤት ርዕሰ መምህርነት ነው የምሰራው ኦ በጣም ጥሩ ምን የሚባል ትምህርት ቤት ነው ቦርደር ላይ ነው ቦርደር ላይ ነው ሱዳን ቦርደር እሺ ሶስት አራት ቦታዎች ላይ ሰርቻለሁ ኩርሙክ ይባላል ዱል ሆዴ ይባላል የተሰራውባቸው ከዛ ማን ሆሞሻ ይባላል እሺ ከዛ ማንጌ ይባላል ማንጌም በትምህርት ባለማነት ነው ሄድኩኝ መልካም ከዛ ሌሎቹን ደግሞ በትምህርት ቤት አመራር ነው ሄድኩኝ በጣም ጥሩ ስለዚህ የመምህርነቱን ስራ እንዲካየን ሻይቡና ይያልን ደግሞ የሙዚቃውን እና ደግሞ ሌሎችን ታሪኮችን ደግሞ አብረን እንጫወታለን እና መሰግናለን መልካም አቪ ኩቹቸቴ ሁንዴትናናምቶ ሁንዴትናናምቱ አራላፋጅርታ ቡቤትናናምቱ ቡቤትናናምቱ የሱዳን ሻይ ምን ይባላል? አሻይ ነው የሚሉት አሻይ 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 አሃ ያዘስቲ አሻይ ሱዳን አረቦች በአብዛኛው ያው ከሻይ ጋር በጣም ዋናው ግብዣቸው አይደለ? አዎ እና በራዳውም ይለያል አይደለ? ራሱ ይለያል። በዚህ ትንሽ ነው አፍልቶ በዚህ አቀርቦልሃል ቅመም ይጨመርበታል። ቅመሙ ከመደበኛው ሻይ እሺ በጣም ጣዕም አለ። ጣዕሙ የላቀ ነው። ሽታውም እንደዚህ። ኦኬ ቦርደር ወደ ሱዳን ቦርደር አልፋችሁ የሚሄድ አጋጣሚዎች ነበሩ? ነበረ። እኛ ዊኬንድ እዛ እንሄዳለን። ፉል ሄደን እንበላለን። እሺ የሱዳን ፉል አሪፍ ነው አለ? የግመል ስጋም እውነት? ስጋዛ ነው ቀበራ የለም። እኛ ደግሞ እዛ ሄደን ጁስና ምናምን ፉል ፉል በጣም ተወዳጅ ነው እነሱ የሱዳን ፉል። ባቄላ እኮ ከሀገራችን ሄዳል። ቁርስ ሱዳን ምሳ ኢትዮጵያ ነው?
አው ብራው መልካ አሁንም ያለው ሲህ የቦርደር ከተሞች እኮ አላችሁ የተለየ አይነት ካልቸር አላችሁ አይደል? አው እስቲ ስለነበረው ነገር እንገሩን ዘካቢ ከሁሉም ከሁሉም መዋደድ አለ አብሮ መብላት አለ በጣም ሞቃ ስለሆነ በሰፊ ቁምጣ ነው የምትቀመጠው ጃፖን ይሄ ምን የምትቀመጠው ከዛ ብሬ ጠላ ትጠጣለ ጠላ ትጠጣለ ሻይ ትጠጣለ ስታረድ ደግሞ ትከፋፈላለ ቅርጫ ማለት ነው ወደ ሱዳን ትሄዱ ነበር ለገበያ ለግብይት ማዶ ነው አዎ እሺ ማዶ ተክዶ ተገዝቶ ይመጣል እዚህ እንጠቀማለን ማንኛውም የኛ ከተማ ሰው ኩርሙክ ከተማ ሰው እዛ ሄዶ ይጠቀማል አሁን የለም ኩርሙክ ነው የሚባለው ኩምሩክ ስለዚህ የመጨረሻው የሱዳንና የኢትዮጵያ ቦርደር ነው ማለት ነው እዛ በኩል በአሶሳ ሶስት ደቂቃ ነው የምለያየው እውነት አዎ ሶስት ደቂቃ ሺማ የሚባል ወንዝ አለ እሺ በክረምት ይሞላል በጋ ደግሞ የለም አሸዋውን እንትን አድርገው ውሃ ትቀዳለ እዛው ሆነ ገላይን ትታጠባለ ምንም ችግር የለም እውነት አሸዋው ቆፈር ቆፈር ሲደረግ ቆፈር ቆፈር ይወጣል ወደላ እውነት እሺ ትታጠባለ በቃ ደስ ይላል ምናልባት እንግዲህ የሱዳን ቦርደር እንደመቆየተ አረብኛ ቋንቋ ወይ የአረብኛ ሙዚቃ ወይ የሱዳን ሙዚቃ እንደዚህ ማወቅ አጋጣሚዎች ነበሩ? አዎ። እሺ። ብዙ ጊዜ ማህመድ ወርዲን እናዳምጣለን። እሺ። የድሮዎቹ ስራዎችን አሁንም አዳምጣቸዋለሁ። በጣም ደስ የሚል ናቸው። እነ ሰበርታን እነ ሱትፋን እሺ። ሱትፋ ማለት ያጋጣሚ ፍቅር ጋሽ ተለውን ወድንገት አይቼ አስልሻለሁ። እባክሽ አንቺ ልጅ ታገኝሻለሁ የሚለው ጋሽ ተለውን እንደዛ አይነት ማለት ነው። የሱ ደግሞ ሱትፋ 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 አጅማል ሁበና ኡምላ ሀገታ አሻዲዮ አሻዲዮ ሚልሃይየታ ኑረኤኒ ያ ማሐበታ ኑረኤኒ ያ ማሐበታ ይላል። ያኔ ብርሃን ወድጄሻለሁ ድንገት ነው ያየሁኝ። ማህመድ ወርዲ ነው? ማህመድ ወርዲ አዎ። ስለዚህ የዜማ መመሳሰል አንዳንድ ጊዜ ይኖራል አይደል? የሱዳንና የኢትዮጵያ ሙዚቃው መወራረስ አለ እኮ። ይወራረ ከድሮ ጀምሮ አንጋፋዎቻችን በነጠ ጋሽ ጥለውን ጊዜ የነበሩ ሰዎች ይሰሩታል። እያ ስትናፍቀን ከዛ የተገለበጠ አዎ። የሱዳንኛውን ዜማ ታውቃለህ? በአገራችን ደራሲዎች እሱን አላውቅም ግን ሰምቼዋለሁ። አልተገነዘብኩም፣ ሰምቼዋለሁ። በጣም ጥሩ አለ አይደለም? በተለይ በጣም የታወቀው አለ ምን ናችሁ? አዎ ጤና ይስጥልኝ። እሱ ደግሞ ሰይድ ኸሊፋ ነው። ጤና ይስጥልኝ። እንደምን ናችሁ? ከሱዳን መጣን ልናያችሁ። ጤና ይስጥልኝ። እንደምን ናችሁ? ከሱዳን መጣን ልናያችሁ። ጤና ይስጥልኝ። እንደምን ናችሁ? ከሱዳን መጣን ልናያችሁ። ጤና ይስጥልኝ። እንደምን ናችሁ? ጤና ይስጥልኝ። እንደምን ናችሁ? ከሱዳን መጣን ልናያችሁ። ጤና ይስጥልኝ። እንደምን ናችሁ? ከሱዳን መጣን ልናያችሁ። ከሱዳን መጣን ልናያችሁ። ሱዳንኛ ዜማ ወይም ደግሞ አረብኛ የራስ ሙዚቃ አለ? አረብኛ አለኝ አለኝ። አንድ ማመኑር ሱዳን የሚባል ጓደኛ አለኝ። ብዙ አገር እዛ ቆይቶ ስለመጣ ነው ማመኑር ሱዳን የተባለው። እሺ። አሶሳና አካባቢዋን እኔ ያደግኩበት ስለሆነ አሶሳ፣ እስቲ ስለ እሷ ልዝፈንና በአረብኛ ጻፍልኝ አልኩት። እሺ ጻፍልኝና ከነዚህ ማውሰጠኝ። እሺ እጄ ሰራሁት። በኦዲዮ ደረጃ ነው፣ በክሊፕ ደረጃ አልወጣም። ሺሉኒ በኒሻንጉል ዘውሩኒ አሶሳ፣ ሺሉኒ በኒሻንጉል ዘውሩኒ አሶሳ። ያማ እሽቅ ተጀማላ ፊሃይዳባት ወጅባላ አልዊድያም በቀዳራ ጠቢያ ዘሪፋ ከላባ አቤታ ምን ባምበሲ ከማያ ቶንጎ ፊሃ አሽረቲ ያ ፈርሀቲ ወሳአደቲ ተዱም ለኩላ ሂበቲ አቤታ ይላል።
አሶሳን የሚያሞጋግስ ነው። አሶሳን እቺን ለምለም አገር አሳዩ። እቺን የወርቅ አገር ሂዱና አስጎብኙኝ ባካችሁ። ሩጭ ሆኖ ለሚመኝ ሰው እንደዛ ነው ሲመጡ። አሶሳ ሌላ መለያ ቀያፈሯ ነው። ቀያፈሯ ነው በቃ እንደዚህ ስትቆፍር ወርቅ ነው። ለዚህ ነው አሁን ሰዎች ወርቅ ያወጡ በልጽጓ። በጣም የተበለጸገች ነች። ወርቁ ደግሞ እንደዚህ ሲታደርግ ጥምዝ ወርቅ ነው አይደል? የሚጠመዝ ነው። ጥምዝ ነው እንደገና ጥምዝ እዚያ አንተ አውጥተ እንደገና ትሌ ልታደርግት ይችላል። እንደዛ ነው። በጣም በጣም ቀይ ነው። ፍሌክሲብል ነው። በጣም እንጂ እንደዚህ እንደ ሌሎቹ ወርቆች ቀለበቶች እንደዚህ ሚገባ አይደለም። ልኬን ያዙልኝ ማለት አያስፈልግም። ከተቀጠቀጠና በባለመ ከተቀጠቀጠ እንደዚህ አድርገቻለሁ። በጣም የሚወደድ ህዝቡ ራሱ ቆንጆ ሀገር ነው። እንግዲህ ተቀባይ ሙዚክ ቪዲዮ ሊሰራለት አልታሰበም። ይቻላል፣ በቪዲዮ ሊሰራ ይቻላል። ግን አቀሙ ነው የታጣው። አቀሙ ነው የታጣው። አሶሳዎች እንግዲህ ይኸው በአረብኛ ቋንቋ። ስለዚህ ተደራሽነቱ በጣም ሰፊ ነው የሚሆነው። ጎረቤት ሀገር ሱዳንም ስላለ ማለት ነው። ከሙዚቀኞች ማን ማን ትወዳለህ? አንደኛው ነለግሬ። እሺ። ሁለተኛው አሊ ብራ ነው። እሺ። ሶስተኛው መልካሙ ተበጀ ነው። ጌታቸው ካሳ ነው። ግርማ ተፈራ ብዛየው። ምክንያቱም እነሱ ግርማ ተፈራ የአባቱን ስራ ስላስቀጠለ ወደዋል። ብዛየው ደግሞ የሙሉ ቀንን እንዳይወርቅ አድርጎ ስለሰራ ወዳቸዋል። ሁሉንም ዘፋኞች ወዳቸዋል። ሁሉንም አርቲስቶች፣ ሁሉንም ድምፃውያን በጣም ልቤ ውስጥ ናቸው። ስለዚህ ከእያንዳንዳቸው እንደ ትንሽ ትንሽ ነገር አሊ ብራ አዋሽ ገመቾ ኪሳ ያንሂር ያነመቦችሳ አስኮቱ ለገራት ዘመኒ ቶሌ ቶሌ ጀመሪት ይላል። ይቀጥላል። በጣም ወዶ ዜና አዋሽ። መልካሙ ተበጀ ደግሞ ኧረ መላሚቱ ዘመድ ወዳጆች አይናፈሩኛለ ዋይናፈራይች ሰላምታ አልሰጠኋት አላነጋገርኳት በአይነ ብቻ ያየዋ እንዳመት ወደር ወደ ስራም ስትሄድ ከስራም ስትመጣ በደጄ ታልፋለች ሰፈሩን ገላምጣ። ጌታቸው ካሳ ከልብ ከመነጨ እውነተኛ ስሜት እኔ ወድሻለሁ አይደለም አይደለም የሐሰ ዋው እቺ የቢቱን ራሱ በጅኩ እሱ ራሱ እንደዛ ይላል አይደለም እንዴ? አያል ዘመኔ ነይልኝ ወደኔ አትጥፊ ከጎኔ ይላል። ሌላው ደግሞ ያፈሳዋል በጣም ከድሮ አመልሽ አትለወጭብኝ ፊትሽ ፈገግ ብሎ እንድትቀበይ አጠጣችኝ አሉ መድኃኒት በጠላ አጠጣችኝ አሉ መድኃኒት በጠላ አንቺን አስወድዶ ሌላ የሚያስጠላ ማር ነው ማር ይፈሳል። በል የሚገርምህ በቃ ከምትወዳቸው ሙዚቃዎች እኔም በጣም የምወዳቸው ናቸው። ምናልባት አሰማሪ በነበርክበት ጊዜ ሙዚቃዎችን የማዳመጥ እድሉ ሰፊ ይመስለኛል። በጣም ሰፊ ነው። በዛን ጊዜ አሁን እኔ ስራ በጀመርኩ ጊዜ የብሩ ተስፋ ሼት እንትን ነው የወጣ ሰባዎች ውስጥ ነው አለው 73 ነው እንደዛ 72 ነው 72 ነው ብዙ እነሱ ናቸው የወጡት ዘፋኞች አንድ ኤፍኤም። አዎ። እሺ፣ ከብሩ ተስፋ ሸት ላይ የምትወደው ካለ? የብሩ ተስፋ ሸት አፈራ ጎመራ ላይ አስታውሳለሁ። ትንሽ ትንሽ ነው። መምህርና ሙዚቀኛ ታደሰ ፊጤ ሁለት ሙያዎች አንድ ላይ አሉ። ከዛ ደግሞ ኢትዮጵያ ቴሌቪዥን ደግሞ የተቀረጸልህ የኦሮምኛ ዜማ አለ። ከዛ በኋላ የመጣ ነው ኦሮምኛውን ዜማ መቼ የተጫወትከው? የኦሮምኛው ዜማ 1985 ነው ሀሳቡ የተጀመረው። ሰርች ለማድረግ እንዲያው ሙዚቃ እንዴት ይታተማል ለማለት አዲስ አበባ የመጣሁት እኔ አንድ ብዬ 85 ነው። ከሶስት አዲስ አበባ የመጣሁ ምክንያት ሙዚቃን እንዴት ይታተማል የሚለው ነገር ለማለት። ከዛ በኋላ መጣው
ተመለስኩኝ ወደ መምህርነቴ ተመለስኩኝ እንደገና ሙዚቃዎቹን በክነት ደረጃ እዛ ላይ ሲጫወት ነበር እሺ ከዛ በኋላ ቀስ ይያልኩኝ 89 ዓመተ ምህረት እዚህ መጣሁ ተዘጋጅቼ አንድ ጓደኛ ያሉ ዘመዴም ናቸው መላኩ ተፈራ አከዩ ይባላሉ እሱ ጻፈልኝ እሱስ ጽፈልኝ የመጀመሪያውን ሐሳቡን መሰረት ያሳስኩኝ እኔ ሁለተኛው ላይ ደግሞ እሱ ግጥሞቹን ጨመረልኝ ከዛ ዜማው ደግሞ የህዝብ ስለሆነ የደቦ የደቦ ነው ደቦ ጤፋ ጫጃ ደቦ የዛ ስለሆነ እሺ በዜማው ቀደም ሲልም የህዝብ ስለሆነ በዛው ሰራሁበት ነው ስለ ሙዚቃን በኦሮምኛ ዘፈንኩኝ እኔ ሙዚቃን ማወደስ ስለ ሙዚቃ ነው የዘፈንኩ ስለ ሙዚቃ ብቻ አፋኑ እንዳን ያሶፍታ ቢከህን ቀቡኩታ ኡማማ ሁንዳ ጃለታ ጃለለከይ ሱንዳለታ አማዩ ሱማያዳ ሲመለማለም በርባዳ ምን ማለት ነው ሐሳቡ በሁሉም ቋንቋዎች ትናገራለች ዓለምን ሁሉ በቋንቋሽ ታናግራለሽ ሀገርሽ ድንበር የለው በድንበር አትገደብ ህዝቡን ደግሞ ትወጃለሽ በሁሉም ታንቀሳቅሳለሽ እኔ ካንቺ ሌላ ምን ፈልጋለሁ ይላል ማህሙድ ይመስለኛል ሙዚቃ ነሽ ቅርሴ አዎ አዎ እሳቸው ዘፍነው ጋሽ ማህሙድ ዘፍነውታል አረጋኸኝ ንዋይና እሺ ጸጋዬ አንድ ላይ ሆነው አልክ ነው ሙዚቃ ሙዚቃ የኛ ዋስተበካ የማህሙድ ያኛው የሙዚቃን እስክርሴን መታወሻ ነው ሙዚቃንም በትዝታ ውስጥ አምጥቷቸዋል ዘፋኞች በተለይ በህይወቴ ሌሉትን ኦሮምኛ ዘፋኞች ሙዚቃን ይዘፈነ ስለሌለ ታስቀድመኛል ብራቮ ብራቮ እና 1989 ዓ.ም ተመረተ የኤሌክትራ ኤሌክትራ ሙዚቃ ቤት ሰራሁት ድሮ ስታይል ያሁኖቹ አሁን ሙዚቃ መስራት ቀላል ነው አይደለ ቃላት በቃላት ታስገባለ አይደለ አሁን በዛን ጊዜ ግን እንደ ድሮ ነው እንደ ድሮ እንደ ሙዚቀኞች ዘፋኞቻችን እንደምዘፍኑት አንጋፋዎቻችን እንደምዘፍኑት አይነት ከዛ ሙዚቃው ሲከፋፈል ካሴቱ ሲከፋፈል በየክፍለ ሀገሩ እሺ እኔ ወደ መምህርነቴ እንደገና ተመለስኩኝ ለምን ያው ከዛ ስራ አለኝ ደሞዟ ደግሞ ትጥማለች ልክ ነው አይ ነገሩ ሁለቱንም ስራ ጎለጎል መስራት ይችላል እዛ ከሶስት አመት በኋላ ደግሞ እንደገና ሌላ ካሴ ሰራው ስለዚህ አልበም ነው አልበም ነው ስንት ዘፈን ነበር የመጀመሪያው እኔ በአጠቃላይ አራት አልበም ነው ተሰራ አራት የሙዚቃ አልበም ነው የወጣው የአረብኛውን ያሰማሁት ከዛ ውስጥ ነው ማለት ነው ከአራተኛው ነው ከአራተኛው አልበም ነው እሺ አንድ ሙዚቃ በመሃሉ አንድ አልበም ማስተሩ በሚገባ ድምጽ ስለማይሰጥ ተውኩት ሶስተኛው አልተሰራም አልወጣንም እንዳለ የድምጽ ጥራቱ ተበላሽ ስለዚህ እንደገና የማውጣት ሐሳብ ነው ሁለተኛው ካስ ከድር ጭክሳ ነው ማስተሩን የሰራው ማለት ነው ድምጹን ያስተካከለው ጥሩ ነው እሱ አሁን በህይወት የለም ከድር ጭክሳ ያስተካከለው እንዴ በደም የሙዚቃ ታሪክ ይሄ ነው አሁን በምን ላይ ነው ያለው እንግዲህ ትንሽ ጠፋ ስላልከብን ነው እኛም የትናቸው ብለን የመጣ ነው ከዛ በኋላ ወደ ድርሰት ገባው እሺ የሙዚቃ ድርሰቶችን ጽፋለሁ በጣም ጽፋለሁ 150 ግጥሞች ጽፌያለሁ ኡናት 45 በሙከራ ደረጃ ኦዲዮ ገብቼ እሺ ወጂ አለ በ45 100 በአጠቃላይ 150 ግጥሞችን ጽፌያለሁ ከዛ በኋላ ደግሞ ብዙ መጻፎችን እየገዛሁ ስለማነብ ካነበብኩ በኋላ አንድ ለከዚህ ውስጥ አንድ ግጥም ለምን አላወጣው የሚል ነገር ይስማኛል በዛ መሰረት ነው የምጽፈው ከዛ በኋላ ደግሞ አንድ እስቲ ሁልጊዜ በመምህርነት ደረጃም ኑሬ ያለው በመምህርነት ደረጃም ኑሬ ያለው እንደገና ለልጆች እስቲ የሚሆን አንድ ነገር ለምን አላረግም አልኩ እሺ ዲክሽነሪ ጻፍኩኝ ዲክሽነሪው አሁን በአፋን ኦሮሞ ነው የጀመርኩኝ በአማርኛና በእንግሊዘኛ እንዲገለበጥ ነው የሚፈልገው በሶስት ቋንቋዎች እንዲወጣ ነው የሚፈልገው እና 1800 አባባሎችን ፈልጌ አጠራቅሜ በ9 ወር ውስጥ ጻፍኩኝ ለተላላቅ የቋንቋ ሰዎች ሰጠኋቸው እሺ አርሞ ጨርሰዋል አሁን
ስለዚህ በቅርቡ ይወጣል ዲክሽነሪ ይወጣል እንግዲህ ዋናው እቺ ነሽ ካሽ ነች ማሳተሚያ ነች ማሳተሚያ ልክ ነው የሚያግዙም ደግሞ ካሉ ጥሩ አጋጣሚ ነው አዎ እሱ ነው አዎ ስለዚህ አሁን ቋሚ መኖሪያ አዲስ አበባ ነው አሶሳ ካታ ማን ነው አዲስ ነው ቡራዩ ካታ ካሶሳ ጋር ረጅም ጊዜ ልጆች አሉ ይዛም እሺ አሉ እዛ የሚኖሩ ልጆች ቤት አለኝ ይዛም ስለዚህ ብዙ ጊዜ መመላለስ ነገር አለ ማለት ነው መልካም መመላለስ አለ አዲስ አበባ ውስጥም ሶስት ልጆች ስራ ይሰራሉ የመንግስት ስራ አንዱ በግል አውቶሞቲቭ ነው የሚሰራ ሌላው ደግሞ የውሃ ጥራት ላይ ይሰራ ሌላው ደግሞ አንደኛው ደግሞ ባንክ የግል ባንክ ላይ ይሰራል የምትለው ነገር ካለ መጨረሻ ላይ አይደለም እንግዲህ እኔ ፈልጋችሁኝ እኔ አገኝታችሁኝ ኢንተርቪው ቃለ መጠይቅ ስታደርጉልኝ በጣም ነው የተደሰትኩኝ ኢቢኤስንም በጣም አመሰግናለሁ ድርጅቱንም አመሰግናለሁ እናንተንም ጓደኞቼ በጣም ወዳቸዋለሁ ስለጠየቃችሁኝ በጣም ነው ደስ ያለኝ በጣም አመሰግናቸዋለሁ እግዚአብሔር ያክብርልህ መልካም በመጨረሻ የአንድ የሱዳን ዜማ ጋብዘን በዛን ስነባባት ሰበርታ ወስተነ ተጂ መትመና አመኒ ነፍሲ ወኩል በኩራል ጀና ومن بعيد يا ما يا ما تانا ومن قلبي تقيل استعجل تا تا لا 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 صدفة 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 أجمل حبنا أملاها جيتا اشهديو اشهديو من حياتا نوريني يا محبتا نوريني يا محبتا